ስለዚህ እሁዱ ዴኔ ቤት የተዋህዶ ወንድምና እህቶቼ የምንነጋገርበት ያው ለዮኒ እኛም እኔም ለወርድ ይችላል ልዘምር የሚለው ልጅ ቆይ አስገባለሁ በየተራ አታስብ አለ ሰላም እያለን አብረን የምንችል ዝማሬውን ዘምራለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይፈራል በከንቱ ብቻው ፈጣን የአምላክ ስም አለ ስሙ ሚካኤል ያሳደዛሬም ከኔ ጋር ነው ያሳደ ይመላክ ዛሬም ከኔ ጋር ነው። ይበራል በክንፉ ብቻው ፈጣን የአምላክ ስም አለበት ስሙ ሚካኤል እንዳልደናቀፍ ጉርባዎችን ሞልቶ ዛሬም ላለሁበት ቶ ጎልበቶ ነኝ ሰው ለመባል በቃ ይራል በገ የአምላክ ስም አለ ስሙ ሚካኤል ዛሬም ከኔ ጋር ነው። የህይወቴ ሰርኩት አለፍኩ ከእርሱ ጋራ ተጽፏል በልቤ የአምላክ ስም አለ ስሙ ለፊት ተጠቅሎ ጌታና ጆንደ ሰማይ ነበረ ሲረደ ይወስደኛል ደጆ እየቀሰቀሰ ላቁን በረቀ ይብራል በገ የአምላክ ስም አለ በስሙ ያሳድግ መላክ ዛሬም ከኔ ጋር ነው። ያሳድግ መላክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹን ጋረደ እራኝ ወደውት መድኃኒት ወደደ የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ተጽዋቶ ይበራል በክንፉ ብቻው ፈጣን የአምላክ ስም አለበት ስሙ ሚካኤል ያሳደገ መላክ ዛሬም ከኔ ጋር ነው። ያሳደገ መላክ ዛሬም ከኔ ጋር ነው። ይበራል በክንፉ ብቻው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳድግ መላክ ዛሬም ከኔ ጋር ነው። ያሳድግ መላክ ዛሬም ከኔ ጋር ነው። በአምሳለ ርግብ ወረደ መላክ ወረደ በአምሳለ ርግብ ወረደ መላክ ወረደ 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 ሚካኤል መልአክ ወረደ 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 ሚካኤል መልአክ ወረደ በአምሳለ ርግብ ወረደ መልአክ ወረደ በአምሳለ ርግብ ወረደ መልአክ ወረደ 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 ወረደ
ሚካኤል መልአክ ወረደ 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 ሚካኤል መልአክ ወረደ በአምሳለ ርግ ወረደ መልአክ ወረደ በአምሳለ ርግ ወረደ መልአክ ወረደ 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 መልአክ ወረደ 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 ሚካኤል መልአክ ወረደ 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 ወረደ። አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ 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 የተባልክ በሶስትነት የምትሰለስ ማንነት የምትቀደስ የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የነ ዳዊት አምላክ የደጋግ አባቶቻችን አምላክ የሐዋርያት አምላክ በቸርነትና በምሕረትህ በእድሜያችን ሊያችን ቀን ጨምረ ስለፈቀድክልን በጤና በሰላም ስላገናኘህን እግዚአብሔር እናመሰግናሃለን። ስለሰጠን ጤና፣ ስለሰጠን እድሜ፣ ስለሰጠን እድል፣ ስለሰጠን ቀን፣ ስለ ሁሉ ነገር እግዚአብሔር እናመሰግናሃለን። ከኛ ይሁን ምንም የለም፣ ወጥተን ብንገባ ሰርተን ብናገኝ ከአንተ ነው። ጤና ቢኖረን ከአንተ ነው። ወጥተን ብንመላለስ ጉልበት ቢኖረን ከአንተ ነው። እግዚአብሔር ሁሉ ከአንተ ነው እና አሁንም ከኛ ጋራ የሆን ከአምላክ እስከ እርጅናችን እስከ መጨረሻው ሰዓት ድረስ ከኛ ጋራ ሆነ ደስ እንድናሰኝ በምግባር በሃይማኖት ጸንተን ህይወታችን የተባረከ ዘመናችን የተባረከ ከክፉ ነገሩ ሊራቀ እንድታደረግልን ቅዱስ ፍቃድ ይሁንልን። አቤቱ ከሐዋርያት ጋር የነበር ከእኛ ጋርም ሆነ ጉባኤያችን እንድትባርክልን ለእያንዳንዳችን ከእያንዳንዳችን የሚወጣውን ዝማሬ ቃልህን እንድትባርክልን በልባችን እንድታትምብን ፍቅር ሰላምን ለኢትዮጵያ ለሀገራችን ለሁሉ ፍጥረት እንድትሰጥልን ጦርነትን መገዳደልን መገዳደልን መተቻቸትን መጠላላትን ሁሉ ከልባችን አስወግደ ለዓለም ሁሉ ፍቅር ሰላም እንድትሰጥልን ኢትዮጵያ ሀገራችንን በምሕረት እንድታስብልን ህዝቧን ሁሉ በሰላም ወጥቶ እንዲገቡ እንድትረዳልን በስደት ያሉትን ሁሉ በበረከት በደስታ እንድታኖርልን አቤቱ አምላካችን እኛም እያንዳንዳችን እኔም እዚያ ያሉትን ወንድምናቶቼንም ያሰብነውን ሁሉ እንድትባርክልን እንድታረግልን ቤታችንን አቤቱ ትዳር ልጆች ያላቸውን ትዳራቸው ልጆቻቸው እንድትጠብቅላቸው አቤቱ ወደ ትዳር የሚሄዱትንም መልካም ጋብቻ ከአንተ ነውና መልካም ጋብቻ እንድትሰጣቸው፣ ለታመሙትን ምሕረት እንድትሰጣቸው፣ ለተጠሙት ውሃ፣ ለታረዙ ልብስ እንድትሰጣቸው፣ በየሆስፒታሉ በየጸሎት ቤቱ ለወደቁት ሁሉ ምሕረት ቸርነት እንዲበዛላቸው፣ እኛንም ከሚያስጨንቀን ከሚያስፈራንና ከሚያሳዝነን ነገር ሁሉ እንድትጠብቀን፣ ህይወታችን የደስታ የበረከት የረድኤት እንድታረግልን ምንዝክለን ወንድሞቻችን ይቅር የምን የምናግዝ የምናገኝ ግን እንድታደርገን አቤቱ አምላካችን የፍቅር ቦናር በፍቃድ ይሆንልን። እንዴ ሰበሰብከን አምላክ በሰማያት ኢየሩሳሌም እንደሰበስበን ክቡር ስጋህን በልተን ክቡር ደምን ጠጥተን አንተ ከእኛ ጋር ሆነኛ ከአንተ ጋር ሆነን ዳግም ስትመጣ በቀኝ ቁሙ ርስት መንግስተ ሰማያትን ውረሱ ከምትላቸው ከደጋጎቹ እንድትደምረን እንድትጨምረን ቅዱስ ፍቃድ ይሁንልን። ይህ ሁሉ ስለ እመቤታችን ስለ ድንግል ማርያም ቃል ኪዳን፣ ስለ ቅዱሳኑ ቃል ኪዳን፣ ስላፈሰስከው ደምህ፣ ስለቆረስከው ስጋ ብለን ለምናሃለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ ማድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የዳዊት መዝሙር መዝሙር 26 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው?
ክፉዎች አስጨናቂዎች ጠላቶቼ ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ ተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት ኖር ዘንድ እግዚአብሔርን ደስ የሚያሰኘውን ነገር አይ ዘንድ መቅደሱንም መለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጋ ሸሽጎኛልና በአለት ላይም ከፍ ከፍ አድርጎኛልና፣ እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕትን ሰዋሁ። ለእግዚአብሔር እቀኛለሁ፣ እዘምርለትማለሁ። አቤቱ ወደ አንተ የጮኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተን ፊቴን እሹት ባል ጊዜ አቤቱ ፊትን እሻለሁ፣ ልቤ አንተን አለ ፊት